እንዴት ናችሁ? እንዴት ናችሁ? ድጋራ ነኝ። ዛሬ ምን ላይ ጸጉር ቪዲዮ መጣው? የዛሬ ደግሞ ጸጉር ማለት ነው ይሄንን የመሰለ ምርጥ የዞማ ጸጉር ዞማ ቴክስቸር ያለው ጸጉር ከዩኒሰን ሰውት ምን አሳያችኋለሁ። ማለት ዩኒሰን ሚሊየን ጊዜ አሳይቻችኋለሁ፣ ግን ብራንዳቸው ማለት ነው ቆንጆ ሆኖ የታወቀ ሆኖ ሁሌ ዌብሳይታቸው ደግሞ አዳዲስ አይነት ጸጉሮች ስታይሎች ለየት ያሉ ያመጣሉ እና ከነሱ መሀል ይሄንን እስቲ ከሌላ ድርጅት እንደዚህ ተመሳሳይ ጸጉር ሞክሬ ነበረ። ይሄ ግን ዩኒስ ላይም ስለነበረው እኔ ሞክሬ ለእናንተም ላሳያችሁ ያሰኩኝ። እነዚህ የተለያየነት ዌብሳይቶች ሳሳያችሁ ማለት ነው የዋጋ ንጽጽርም ማድረግ ትችላላችሁ። ለዛ ነው አላ አንድ አይነት ተመሳሳይ ጸጉር ተመሳሳይ አንዳንዱ ዌብሳይት ላይ ቆንጆ ሊሆን ይችላል፣ አንዳንዱ ጋር ደግሞ መጥፎ ሊሆን ይችላል፣ አንዳንዱ ጋር ዋጋው ውድ ሊሆን ይችላል። ኮዶች፣ የተለያዩ ቅናሻ ነገሮች ሊኖሩ ይችላሉ። ስለዚህ እያንዳንዱ እየሄዳችሁ ቼክ እንድታደርጉ መክራችኋለሁ። ለምኑ ዛሬም እንደማደርገው የዩኒስ ድርጅትን ሊንክና ኢንፎርሜሽናቸውን አስቀምጥላችኋለሁ ታች፣ የጸጉሩንም ደግሞ ቀጥታ ሊንክ እና በሙሉ ቅናሻ ኮድ ወዘተም ጽፌ አስቀምጥላችኋለሁ። ስለዚህ እነሱ ሄዳችሁ ቼክ ማድረግ እንዳትረሱ። በተረፈ ቶሎ ብዬ እንዴት በአምስት ደቂቃ የፈጀብኝ ይህንን እንዴት እንደዚህ ማድረግ እንደቻልኩ ላሳያችሁ። እሺ ጋይ፣ ዛሬ ደግሞ ማሳያችሁ ጸጉር ከዚህ ከዩኒስ ጸጉር ድርጅት ነው የመጣው። ቶሎ ብዬ ውስጥ ያለው ነገሮች አሳያችሁና ቀጥታ ጸጉሩን ወደ ማድረግ እንገባለን። ዛሬ ብዙ አላራዝመውም፣ ይህንን ጸጉር አጠር ለማድረግ እሞክራለሁ። ይህንን የዩኒስ የምታውቁት ፒንክ ቦክስ ነው። ከዛ ውስጡ ምን አለ? ይህን የመሰለ የዊግ ካፕ ገና እንደከፈትኩት አግኝቻለሁ። እዚህ ውስጥም የተለያዩ ጥፍር፣ ሌላ የዊግ ካፕ እና ጸጉር ማስያዣ አለ። ይህን ባለፈው ከሌላ ድርጅትም አግኝቼ ነበረ። ይህንን የመሰለ እንደዚች ጸጉር ማስያዣ እና እነዚህን ኪዩት የሆኑ እነዚህ ክሊፕ ነገሮች አሉ። በጣም ያምራሉ እነዚህ። በደንብ ነው የምጠቀማቸው። ዛሬ ማሳያቸው ይሄንን ግሉለስ የሆነ ኤችዲ ሌስ ያለው ጸጉር ነው። በድጋሚ ይሄ ግሉለስ ከሚባሉት የጸጉር አይነቶች ነው። ሰሞኑ በጣም ፋሽን ላይ ያሉ ናቸው። ለምታዩት ይሄንን የመሰለ የጸጉር ስትራክቸር አለው። ይሄ አሪፍነቱ ውስጡ ይሄ ይታያችኋል፣ ኮፍያ አሰራሩ በጨርቅ ምናምን ሳይሆን ቆንጆ እንደ ኔት የሆነ ማቴሪያል ነው እና አየር ያስገባል። ምን ይላል ይረዳችኋል። ከዚህ ይሄን የመሰለ ጸጉር ማጥበቂያ እና ኮፍያው ማጥበቂያና ማለያ ባንድ አለ። ይሄንን መጠቀም ትችላላችሁ እና እነዚህን ነገሮች ውስጡ ታያላችሁ። ሌሱ ደግሞ እንደምታዩት ይሄን ብሊች ማድረግ አያስፈልጋችሁም። ትንሽ ፋውንዴሽን ቀባዋለሁ። ለምን ናችሁ? ትንሽ ንጣትነት አለው። ስለዚህ ፋውንዴሽን ቀብቸው ከከለሬ ጋር አመሳስለዋለሁ። ከዛ በተረፈ ምንም የምሰራው ስራ የለም። እንደምታዩት የጸጉሩ ውበት ደግሞ ይሄ ምርጥ ምንድን ያልኳችሁ እንደ የያኪ ቴክስቸር ያለው ጸጉር ነው እና በጣም ያምራል። በቀላሉ ቀጥ አርጌው ባርጌ ስታይል አረገዋለሁ ዛሬ። ይሄ ነው ጸጉሩ በአጠቃላይ። መጀመሪያ እንደነገርኳችሁ ሌሱን ፋውንዴሽን ቀባ አድርጌ ከዛ በኋላ ከፍዬና አስተካክዬ ወደ ላይ ማስያዝ እችላለሁ ከፈለግኩኝ። እንደዚህ ሀፍ አፕ ሀፍ ዳውን ማድረግ እችላለሁ። እንደ ልባችሁ ስታይል ማድረግ ትችላላችሁ ይሄንን። እሺ እንግዲህ እንደነገርኳችሁ ጸጉሩን ይሄ ፊት ለፊቱ ሌሱን ማለት ነው ትንሽ ፋውንዴሽን ቀብቼዋለሁ። አሁን በደንብ ከቆዳ ጋር የመሳሰልልኛል። ጸጉሩን ከማድረግ በፊት እንደዚህ በጠር ላድርገውና ዋው 24 ኢንች ነው በነገራችን ላይ ቁመቱ ማለት ነው። እንዴት እንደሚያምር ተመልከቱ። እንዲህ ሳበጥሮ ያን ያህል ምንም የወጣው ነገር የለም ማለት ትችላላችሁ። ይሄ ነው ውበቱ። እንዴት ነው የሚያምረው ይሄ። If I could, I would get myself out this mess.
እንደዚህ ተኮስ ተኮስ አርጌ ጨርሼ የምጨሻው ጤቱ ይሄ ነው በቃ እንደዘርጋችሁ መተው ትችላላችሁ። ተፈልጋችሁ አብሮት የመጣ እቺ ክሊፕ ባለች አይደለ በጣም ኪዩት ስለሆነች እንደዚህ ስጭጋራ እንደዚህ ክሊፕ ማድረግ ትችላላችሁ። ስለዚህ አላ እንደዚህ ስታይል ትጨምሩለታላችሁ፣ ወደ ኋላ አርጋችሁ ማስያዝ ትችላላችሁ። በቃ ይሄ እናንተ ጸጉር ቴክስቸሩ ግን እንደነገርኳችሁ ይሄ አንዳንዱ ሰው ለስላሳ ጸጉር የሚጠብቅ ሰው አለና ይሄ ያኪ ቴክስቸር የምንለው ሸርደድ ሸርከት ማለት ባህር ያለው ግን እንደምታዩት ጥሩ የሆነ የራሳችሁ ጸጉር ሲተኮስ እንደዚህ አይነት ቴክስቸር ነው እና ትወዱታላችሁ ብዬ አስባለሁ። በድጋሚ ሞክራችሁ ማታውቁ ከሆነ እንደዚህ አይነት ረዥም ቆንጅዬ ጸጉር ይሄንን መሞከር ትችላላችሁ። በድጋሚ ከዩኒስ የምታነሷቸው ጸጉሮች አንደኛ ናቸው፣ ቆንጆ ናቸው፣ ሁሌ እመክረዋለሁ እና ሄዳችሁ ቼክ አርጉ ማለት አለቀ። የኔ መጨረሻ ውጤት ይሄ ነው። ቀረብ አድርጌ ምንም እንዳይመስል ጸጉሩን ያው ጄልም ግሉም አላረኩበትም፣ ምንም ነገር አላረኩበትም፣ ቤቢ ሄር አልሰራሁለትም፣ ምንም ነገር አያስፈልገውም። ተመልከቱ፣ ውስጡ ምንም የለም እና ይሄን የመሰለ ምርጥ ቀላል በአምስት ደቂቃ ስታይል የምታደርጉት ጸጉር ከፈለጋችሁ ታች ሊንኮችን ቼክ አድርጎ። በተረፈ በሚመጣ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ቻሉ። ዛሬ ድወራ ነኝ።